እሺ የቻናሌ ተከታታዮች እንዴት ናችሁ? ዛሬ ይዤላችሁ የመጣሁት ቪዲዮ ኦክስፎርድ ዲክሽነሪን ላፕቶፕ ላይ እንዴት እንደምንጠቀም ነው፣ ወይም እንዴት እንደምንጭነው ነው። ቀላል ነው። ይኸው እችኛዋን ፋይል እዚህ ቪዲዮ የሆነችዋን ፋይል ከቪዲዮ ዲስክሪፕሽን ስር ሊንኩ አለ፣ በእሱ ዳውንሎድ አድርጉት። ከዳውንሎድ ካደረጋችሁ በኋላ እሱ ላይ ራይት ክሊክ አድርጋችሁ ከዛ እዚህ ጋር ኤክስትራክት ኦል የሚለውን ትነካላችሁ፣ ወይም ሌላ ኤክስትራክተር ካላችሁም እንደዛው ኤክስትራክት ማድረግ ትችላላችሁ። ቀላል ነው። ከዛ እዚች ጋር ኤክስትራክት የምትለዋን እነካለን። ከዛ አውቶማቲካሊ ይከፍታል፣ ወይም ደግሞ እዚህ ጋር ፎልደሩን ያስቀምጥላችኋል። ከዛ እሷን ፎልደር ትከፍቱና ይሄው እዚች ጋር ኮድ 10 የሚለው ሆኖ እዚች ጋር ይህን ምስል የምትመለከቱበትን አፕሊኬሽን ትከፍቱታላችሁ። ደብል ክሊክ አድርጋችሁ ይሄው ዲክሽነሪ ይሄ ነው። ከዛ ሁሌ አሁን ስታጠፉት ይጠፋል። ግዴታ እዛ ፎልደር ውስጥ ሄዳችሁ መክፈት የለባችሁም። ይኸው እዚች ጋር መታችሁ ከከፈታችሁት በኋላ ራይት ክሊክ ታደርጉና እዚህ ላይ ይሄኛውን ትነኩታላችሁ። ፒንዚስ ፕሮግራም ቱ ታስክ ባር የሚለውን ከዛ አሁን ካጠፋችሁትም በኋላ እዚህ ጋር ይኖራል ማለት ነው። ደግማችሁ ስትፈልጉት ይኸዎችኑ መንካት ነው። ከዛ የፈለጋችሁትን ነገር እዚህ ላይ ታገኙታላችሁ። ዲክሽነሪ ነው፣ ቴንዝ ኤዲሽን ኦክስፎርድ ነው። ስለተከታተላችሁኝ አመሰግናለሁ። በሌሎች ቪዲዮ እስክንገናኝ ድረስ ቻው።